ሰላም ጤና ይስጥልን ውድ የቻናሌ ተመልካቾች እንደምን አላችሁ? በያላችሁበት እንደ ሰዓት አቆጣጠራችሁ በመላው ዓለም የምትኖሩ ሀገር ውስጥም እንዲሁም ከሀገር ውጭ ሰላማችሁ ይብዛልኝ። ሁሉ ሰላም፣ ሁሉ አማን ነው። እግዚአብሔር ይመስገን በጣም ሰላም ነኝ። ለበለጠ ቲዩብ አዲስ የሆናችሁ እንኳን ደህና መጣችሁ እያልኩኝ ከአሁን በፊትም ደግሞ ላይክ እና ሰብስክራይብ፣ ሸር፣ ኮመንት እያደረጋችሁ ስታበረታቱ ለነበራችሁ መልካም ተመልካቾች ሰላማችሁ ይብዛልኝ። ወደፊትም ደግሞ እንግዲህ እናንተ እንደ እያበረታታችሁኝ እንዲሁ በመልካም ስራችሁን ቀጥላለን ማለት ነው። ዛሬ ለእናንተ ማደርሳችሁ አንድ አሪፍ ቪዲዮ ይኖራል። ሁላችሁም እየገባችሁ ያንን ቪዲዮ በመመልከት ከወደዳችሁት ላይክ እና ሰብስክራይብ፣ ሸር፣ ኮመንት ማድረጋችሁን እንዳትረሱ። ዛሬ ሁላችንም በእውነት ምንወያይበት ብዬ ያመጣሁት ከሚገርማችሁ ነገር ማንኛውም ፌመስ ዩቱበር ሊሆን ይችላል ወይም እንዲሁም ጀማሪ ዩቱበር አንድ ወንድማችን የሚያወራው ስለ እሱ በጣም ቪዲዮ ይለቀቃሉ፣ ሁሉም ያወራል። የሚገርማችሁ ነገር እሱም ማን ነው? አንድ ዩቱበር ብሬክስ ሀበሻዊ ነው። እሱ ወንድማችን ግን የሚገርመው ነገር ከአንደበቱ አንድ ቃል አልወጣም፣ እንዲሁም ከሚስቱ አንድ ቃል ወጥቶ አላየንም። እሱ ከጠፋ ብዙ ጊዜ ተወሰነ፣ ከሁለት ሳምንታት በላይ ሆኖታለኝ። እንዲሁም ደግሞ ከቤተሰቦቹ ወይም ደግሞ እንዲሁም ከሚስቱ ቤተሰቦች አንድ ቃል እስካሁን የወጣ ነገር ወይም የሰማነው ኢንፎርሜሽን ምንም ነገር የለም። እሱ ከጠፋ እሱን በትክክል 100% የሚያረጋግጥ አንድ አሪፍ የሆነ ወይም ደግሞ ከቤተሰቦቹ የሰማነው አንድ መረጃ እስከሌለ ድረስ ማንኛውም ዩቱበር ግን እንደምታዩት በየቀኑ ቪዲዮ ክሬት እያደረገ ብሬክስ ሀበሻዊ እውነቱ ይህ ነው፣ እውነቱ ይህ ነው እያለ ምንም ነገር ትክክለኛ ከመረጃና ከእውነተኛ ውጭ የሆነ የሚገርም ነገር አንድ ጊዜ ታስሯል ይላሉ፣ አንድ ጊዜ ደግሞ ራሱን ደብቆ ነው እንጂ ተደብቆ የሆነ ቦታ አለ ይላሉ። የሚገርም ነው። ለምንድን እንደዚህ እንትን እንላለን? ሁላችንም እውነታውን ይዘን ብንንቀሳቀስ ምን አለ? የሚገርም ነው። ለቪው ብሎ ለሰብስክራይብ ብሎ በጣም ብዙ ዩቱበር የሚገርማችሁ ነገር እንትን ይላሉ፣ በቃ ቪዲዮ በየቀኑ እንትን ይላሉ ይለቃሉ። ብሬክስ ሀበሻዊ እንደዚህ ሆነ፣ ብሬክስ ሀበሻዊ እንደዚህ ሆነ፣ በቃ የማይሉት ነገር የለም። እና ይሄን ነገር ለምንድን ነው እንደዚህ ማድረግ የምንችለው? እውነተኛውን የሆነውን ነገር ለምን አናደርግም? እውነታውና ትክክለኛው 100% መረጃ ራሱ ወጥቶ ሲናገርና ወይም ደግሞ ሚስቱ ቪዲዮ ከለቀቀች ምናልባት ወይም ደግሞ ወደ ዩቱብ የምትገባበት ነገር ከተፈጠረ እዛ ላይ ያው 100%ቱን እንትን እናገኛለን ማለት ነው። ትክክለኛውን መረጃና አስተማማኝ የሆነውን ነገር ማለት ነው። ስለዚህ ሁላችንም በእውነት ማንኛውም ጀማሪ ዩቱበር የሚሆን ፌመስ የሆነ ዩቱበር ሁሉንም ነገር ዩቱብ ላይ እየለጠፍነ በጣም ሌላውን ሰው ራሱ ግራ ባናጋባውና ዝም ብለን የማይሆን ነገር እያዝነ ባንለቅ በጣም መልካም ነው እላለሁ። ልጁ ግን አሁን ነገ ወይ ከነገ ወዲያ አንድ ቀን ሁሉም ነገር ሲመቻችለን ምናልባት ከእስር ቤትም ይሁን ራሱን ደብቆም ይሁን የቱ ቦታ እንዳለ እንግዲህ ማንም ከራሱ ውጭ ከራሱና ከፈጣሪ ውጭ የሚያውቅ የለም። ነገር ግን ነገ ከነገ ወዲያ ልጁ ወጥቶ ሲናገርና ሁሉም ዩቱበር የለቀቀው የሚገርማችሁ ነገር በጣም ብዙ ዩቱበሮች በስማ ገብታችሁ ብታዩ እኮ ዩቱብ ላይ ሁሉም የሚለው ብሬክስ ሀበሻዊ እንደዚህ ሆነ፣ ብሬክስ ሀበሻዊ እንደዚህ፣ በቃ ምንም ነገር ከእውነት የራቀ የመጨረሻ ምንም እውነታ ነገር የሌለው። ነገር ግን እሱ አንድ ቀን ወጥቶ እውነቱን ሲናገር ሚስቱ ወይም ደግሞ ምናልባት እሱ ባይመቸው ሚስቲቱ አንድ ቀን ወጥታ ስትናገር ሁሉም ዩቱበር ከተናገረውና እሷ ከምትናገረው ነገር ጭራሽ የማይገናኝና የማይገናኝ ሆኖ ነው የሚገኘው። ስለዚህ ሁላችንም እኛ ዩቱበር ዩቱብ ላይ ቪዲዮ እየለቀቅነ ሌላውን ሕዝብ ለምን ግራ እናጋባለን? ለምን ውሸት በቃ ከእውነት የምንችለውን ነገር እውነተኛ የሆነ ነገር እና ማንኛውም አይቶ ተረድቶ እውነት የሆነ ነገር ለምን ብንለቅ? የሚገርም ነው። እና እንደዛ ለማድረግ ብንሞክር ምን አለ የሚለውን እሱን ሀሳብ እኔ እንግዲህ ቢሆን ደስ ይለኛል እላለሁ። ስለዚህ ሁላችሁም ልጁን ትክክለኛ ከሆናችሁ ልጁን አግኝታችሁ አውርታችሁ እንደዚህ የተፈጠረው ነገር ምንድን ነው፣ የጠፋበት ምክንያት ምንድን ነው ምናምን ብላችሁ ጠይቃችሁ እንደዚህ እውነታውን ነገር ከተረዳችሁ በኋላ ልጁ ከልጁ ጋር አብራችሁ ተወያይታችሁ ወይም ደግሞ ከልጁ ጋር ቪዲዮ አድርጋችሁ ምናልባት ልጁ የሚገኝ ከሆነ ማለት ነው። ግን በቃ የሚወራው ነገር
በጣም የሚያሳዝንና የሚገርም ነገር ነው። ሁሉም አሁን እኮ ምንድነው ሆኗል፣ አንድ ፌመስ ዩቱበር ከጠፋ በሱ ላይ ለመስራት እኔ ቀድም የሚገርም ነው። ሩጫ ነው በቃ ሩጫ። ለምን እንደዛ ከሚሆኑ ይልቅ እውነታውን ኢንፎርሜሽን ከልጁ ጋር ካገኘን፣ እውነታውን 100% የሚያረጋግጥ እውነታ ነገር ካገኘን ልጁ ጋር ተነጋግሮ ቃለ መጠይቅ አድርጎ ልጁን ቃለ መጠይቅ ትክክለኛ ቃለ መጠይቅ አድርጎ ምንድን እንደሆነ ጉዳዩ ከዛም በኋላ በቪዲዮ አቅርቦ ትክክለኛ መረጃው እንደዛ ማቅረብ በጣም ይመረጣል። ስለዚህ ግን እኛ ዝም ብለን ብድግ ብለን እውነቱ ይሄ ነው እያልን ዝም ብለን ከእውነት የራቀ ወሬ የምናወራ የሚገርም ነው። የሆነ አንድ ዩቱብ ላይ ያው ስሙን መጥቀስ አልፈልግም፣ የሚገርማችሁ ነገር ምን ብላ እንደለቀቀች ታውቃላችሁ? ብሬክስ ሀበሻዊ ከጦርነቱ ሰለባ ሆነ ምናምን እንደዚህ የሚሆን ነገር እንደዛ ሆነ እኮ ማለት ያው ልጁ በህይወት የለም እንደማለት ነው። እንደዛ ብላ ባክግራውንዷ ላይ የዩቱብ ታምኔል ላይ ለጥፋለች። ለምን እንደዛ እናደርጋለን? ይሄ ማለት እኮ ልጁ በህይወት እንደሌለ ነው እንደዚህ እንትን የሚሉት። ልጁ አንዴ እንደዚህ በህይወት እንደሌለ ያወራሉ፣ ሌላኛው ደግሞ እስር ቤት እንዳለ ያወራሉ፣ ሌላኛው ደግሞ ምን እንደሆነ በቃ በጣም የሚያሳዝን ነገር ነው። ስለዚህ ሁላችንም እውነተኛ የሆነ ነገር በጣም አሁን ዩቱብ ላይ እውነት የሆነ ነገር አይቶ ተረድቶ ለመቀበል በጣም አስቸጋሪ ነው። በጣም ከባድና ከባድ የተባለ ነገር ነው የሚገርመው ነገር። ስለዚህ ሁላችንም እውነታ የሆነ ነገር ብናቀርብና ለዩቱባችን አስተማማኝ ሁሉም ነገር ለምሳሌ እኔ አሁን በአንድ ዩቱበር ገብቼ አንድ አሪፍ ቪዲዮ ካገኘው ያንን ትክክለኛ ቪዲዮ አይቼ ተመልክቼ ሳበቃ እውነታው እውነት ከሆነ እሱ የተናገረው ነገር ስለ በዛ ዩቱብ ውስጥ የተናገረው ነገር እውነት ከሆነ እኔ ያንን ዩቱበር ሁሌም እየገባው ላይክ እና ሰብስክራይብ፣ ሼር፣ ኮመንት እያረኩ የእሱን ነገር ለማበረታታት ወደ ኋላ አልልም። ለምን ብትሉ የሚያቀርባቸው ነገሮች አሪፍ ነው። የሚያቀርባቸው ነገሮች ከእውነታ ጋር በትክክል እውነታን ተመርኩዞ የሚናገራቸው ነገር ነው። ግን ለምሳሌ ዛሬ አንድ ልጅ ከዩቱብ ውስጥ ወይም ደግሞ እንደዚህ በሚዲያ ጠፋ ተብሎ በዚህ እንደዚህ ችግር ተፈጥሮበት በዚህ እንደዚህ ችግር ተፈጥሮበት ልጁ በዚህ ችግር ሰለባ ሆኗል ምናምን እያሉ ቪውና ሰብስክራይብ ለማግኘት የሚሰሩት ስራ በጣም ከምንም በላይ በጣም ቀፋፊና ደባሪ ነገር ነው። ስለዚህ ሁላችንም መልካም ነገርና እውነታውን ነገር ይዘን ለመምጣት እንሞክር። እስኪ እንግዲህ ልጁ በሰላምና ትክክለኛ ያው እንግዲህ ካለ በእርግጠኝነት ያው ይመልስልናል ወይም ደግሞ እውነታውን ይነግረናል ብለን እንገምታለን። ስለዚህ ሁላችንም ትክክለኛ የሆነና መልካም ነገር ከእውነታ ጋር በጣም ትክክለኛ እውነታን የሆነ ነገር ብናቀርብ መልካም ነው ብዬ ገምታለሁ። እንግዲህ ሁላችሁም ከወደዳችሁትና እኔ ልናገሩ የፈለገው ዋናውና ነገር ሁላችንም አንድ ዩቱበር ጠፋ ብለን ዝም ብለን ቪዲዮ እየለጠፍን ሰብስክራይብ እና ቪው ለመሰብሰብ ሁላችንም ባንሯሯጥና መሯሯጡ ይሁን ችግር የለውም፣ ግን እውነታን የተመረኮዘ ነገር ቢሆን ይመረጣል። አሁን ይህ ሁሉ የተለቀቀው በመላው ዓለም ይህ ሁሉም ኢትዮጵያን የለቀቀው ስለዚህ ልጅ ቪዲዮ ነገር ግን ልጁ ነገ መጥቶ በሚዲያ ሲናገር እሱ ካለውን እሱ የሚናገረውና ሌሎ ዩቱበር የለቀቀው አይገናኝም። ስለዚህ ሁላችንም እውነታውን የተመረኮዘ ልጁን ሂደን አግኝተን ቃለ መጠይቅ አድርገን በቪዲዮ ይዘን ቀርበን ከዛም በኋላ ወደ ሚዲያ ብናቀርበው በጣም ታማኝነት ይኖራል። ሌላውም ተመልካች ያየውን ቪዲዮ አይቶ ተመልክቶ እውነታውን ከልቡ ይረዳል ለማለት ነው። እንግዲህ የሚገርም ነው። ስለዚህ ሁላችንም ያው መልካም ነገርና እውነት ያን የሆነ ነገር ለማድረግ እንሞክር። ከምንም በላይ ግን ያው ሰላም ለእናት ሀገር ኢትዮጵያ። ሀገራችን አሁን ያለችበት ነገር ብዙም የሚያስደስትም ብዙም ወደ እናት ሀገር በቃ ማለት ብቻ እንግዲህ ፈጣሪ ሰላም ያደርግልን ነው የምለው። ሀገራችን ወደ ድሮ ማንነቷ ኢትዮጵያ የ3000 ታሪክ ዘመን ያላት በጣም ተወዳጅና ሌሎች በውጭ ያሉ አለማት እየገቡ ብዙ ቱሪስቶችን የሚጎበኙበት መልካም ሀገር ናትና አሁንም ሰላም ሆና እናት ሀገራችን ካደጉት ሀገራት ተመድባ እኛም በሰላም በፍቅር በአንድነት በስደት ያለነውም እየገባን ሀገራችን ለመጎብኘት ፈቃድ ያው እንግዲህ ፈጣሪ ፈቃድ ይሁንልን እላለሁ። እንግዲህ ይህን ቪዲዮ ከወደዳችሁት ላይክ እና ሰብስክራይብ አድርጉት።
ኮመንት፣ ጥያቄ፣ ሀሳብ፣ አንዳንድ ነገሮች ካሉ ደግሞ አጠቃላይ ስለዚህ ቪዲዮ ስለለቀቅኩት ሳይሆን በአጠቃላይ ከአሁን በፊት ስለሰራኋቸው ቪዲዮዎች እንዲሁም ደግሞ አንዳንድ ሀሳብና እነዚህ ነገር ይሻሻላሉ፣ እነዚህ ነገር ብታስተካክል ብላችሁ የምታስቡት ነገር ካለ ኮመንት ስር አስቀምጡልኝ። እንዲሁም ደግሞ በቴሌግራምም ገብታችሁ በለጠ ቲዩብ ብላችሁ ሰርች ብታደረጉ ታገኙታላችሁ። የቴሌግራም ፔጅም አለኝ። በዛም እንጻጻፋለን፣ አንዳንድ ሀሳብም እንለዋወጣለን። ጥያቄ፣ አንዳንድ ነገሮች ዩቱብ ለመስራት የፈለጋችሁም ካላችሁ ለምሳሌ አንዳንድ ነገሮች የዩቱብ ታምኔላችሁን እንዲሁም ደግሞ አንዳንድ ነገሮች ስለ ዩቱባችሁ ማወቅና መረዳት ከፈለጋችሁ ቴሌግራም ላይ ገብታችሁ በለጠ ቲዩብ ብላችሁ ሰርች አድርጋችሁ ብጽፉልኝ እኔ ያው ቀጥታ ቶሎ መልስ እሰጣለሁ ማለት ነው። በያላችሁበት እንግዲህ ሰላማችሁ ይብዛልኝ። ያው አሁን እኔ ባለሁበት ጠዋት ነው። እንግዲህ መልካም ቀን ይውልላችሁ ላለሁ። እንዲሁም በሌላው ዓለም የምትኖሩ ደግሞ እንደየሰዓት አቆጣጠራችሁ ሰላማችሁ ብዝት ይበልኝ። በቀጣዩ ቪዲዮ እስከምንገናኝ ሰላም ሁኑ። እወዳችኋለሁ።